አሰላሙ አለይኩም ወራህመቱላሂ ወበረካቱ የተወደዳችሁ የህሩ ሚዲያ ተከታታዮች በዛሬው ዝግጅታችን የጉለሌ ክፍለ ከተማ እስልምና ጉዳዮች ምክር ቤት ጠቅላላ ጉባኤውንና የወጣት ሊግ ምስረታን አካሂደዋል ዝግጅቱን እናስቃኛችኋለን አብራችሁን እንድትቆዩ በአክብሮ ትጋብዛለሁ ከሁሉም ፕሮግራም በፊት እንግዲህ እንደተለመደው ወኑነዚሉ ሚን አልቁርአን ማ ሁወ ሽፋዑን ወራህመቱ ልልሙእሚኒን ያለው የተከበረውን የሰው ልጆች የዓለም መድኒት የሆነው ቁርአንን እንሻ ላ እንሰማለን ان القران لم يقربلن تماري فايز الدين شيخ صالح فليتفضل مشكورا اعوذ بالله من الشيطان الرجيم يا ايها الذين امنوا إن تطيعوا فريقا من الذين أوتوا الكتاب من الذين أوتوا الكتاب يردوكم بعد إيمانكم كافرين وكيف تكفرون وانتم تتلى عليكم ايات الله وفيكم رسوله ومن يعتصم بالله فقد هدي الى صراط مستقيم يا ايها الذين امنوا اتقوا الله حق تقاته ولا تموتن, ولا تموتن الا وانتم مسلمون واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفره من النار فانقذكم منها كذلك يبين الله لكم اياته لعلكم تهتدون ولتكن منكم امه يدعون الى الخير ويامرون ويأمرون بالمعروف وينهون عن المنكر وأولئك هم المفلحون ولا تكونوا كالذين تفرقوا واختلفوا واختلفوا من بعد ما جاءهم البينات وأولئك لهم عذاب عظيم يوم فتبيض وجوه وتسود وجوه فأما الذين سودت وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم كنتم وأن الذين بيضت وجوههم ففي رحمة الله ففي رحمة الله هم فيها خالدون تلك آيات الله نتلوها عليك بالحق وما الله يريد ظلما للعالمين የጉለሌ ክፍለ ከተማ እስልምና ጉዳዮች ምክር ቤት አንደኛ ዓመት ጠቅላላ ጉባኤውንና የየክፍለ ከተማውና የወረደ ወጣት ልጅ ምስረታን የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ከፍተኛ የስራ ኃላፊዎች በተገኙበት በአወሊያ መሰብሰቢያ አዳራሽ አካሂደዋል እንግዲህ በመቀጠል የምንሄደው ፕሮግራማችን ሆነው ወንድሜ አብዱራውፍ አብዱራህማን እንኳን እንደናመጣችሁ ሰላም አለይኩም ይላችኋል መሽኩራ ሰላም አለይኩም ወራህመቱላሂ ወበረካቱ አልሐምዱሊላህ እንግዲህ እናንተንም እኛንም አላሁ ፍቆን ጥሪያችንን አክብራችሁ ስለተገኛችሁልን ምስጋናችን ከፍ ያለ ነው ይህ ፕሮግራም ኢንሻአላህ በታሰበው ሁኔታ ሁለት ፕሮግራሞችን ያዘበውስጡ የ በክፍለ ከተማው ያሉ ወረዳዎች የክፍለ ከተማው ጠቅላላ ጉባኤ አባላት ስለሆኑ የዛ ጉባኤ እናካሂዳለን የወጣት ሊግ ትውውቅ ይኖረናል ማለት ነው ስለዚህ ፕሮግራማችንን እስከ መጨረሻው አብራችሁ እንድትቆዩን በአክብሮት እንጠይቃለን እንሻላ እንኳን ለዚህ ስብሰባ መጣችሁ ያለው አመሰግናለሁ ሰላም አለይኩም ወራህመቱላ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼ ሱልጣን አማኔባ ባደረጉት ንግግር ከሙስሊም ወጣት ጋር ተቀራርቦ በመስራት ረገድ ክፍተት እንደነበር ገልጸው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የአዲስ አበባ ሙስሊም ወጣት ሊግን በማቋቋም ወደ ስራ እንዳስገባ ገልጸዋል አዲስ አበባ የእስልምና ጉዳይ ከፍተኛ ምክር ቤት ከተቋቋመ ጀምሮ ብዙ ክፍሎችን አደራጅተዋል የዑለማዎች የኢማሞች የሴቶች የወጣቶች ዛሬ በክፍለ ከተማ ወይም በከተማ ደረጃ አደራጅተዋል ዛሬ ደግሞ እዚህ እነሆ የጉለሌ ክፍለ ከተማ ወጣቶች ማደራጃት ላይ እንገኛለን ቅድም እንደተነሳ ሁሉ እንግዲህ አገር ተረካቢ ዲናችን ወይም እምነታችን ለወደፊት ተረካቢ ወጣት ነው ወጣትን ማደራጀት አደራጅተን ወጣት የወጣት አደረጃጀት መሳካት ማለት የአዲስ አበባ ከተማ እስልምና ጉዳይ ስራ ተሳካ ማለት ነው ቅድም እንደተነሳ ወጣት የአገር ተረካቢ ነው የአገር ልማት ወጣት ነው የዲን ዋና ናስር ምነስር ወይም ደግሞ ዲኑ ከመጀመራም ጠንክሮ አብቦ እንደ ደውላም በመዲና ላይ ያበባው በወጣት ነው እንግዲህ ወጣት ማለት የአገር ልማት ብለን ማለት ነው የአገር እድገት ማለት ነው የዲንም ቁዋ ሀይል ማለት ነው ከዚህ እነዚህ ወጣት ደግሞ የሚፈለገው እዚህ ላይ አልኢትሃድ ቁወቱን ወልፍትቅራቁ ዱዑፉን እንዳለ ወጣቱ በአንድነት ክላፉን በጎን መተው እትሃዱን ዋሕዳውን አጠናክሮ ይህንን ዛሬ ቃል የገባውን ቃሉን አክብሮ በቃሉ መሰረት አማናውን ተቀብሎ መጓዝ እንዳለብን ግዴታ እንደሆነብን አምነን የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት በዚህ ከወነዚህ ወጣቶች ጎን ለመቆም አላማውን ለማሳካት ሁል ጊዜ ሌት ቀን ተግቶ የሚሰራ ተቋም ነው እንግዲህ ለዚች አገር ያለነው እኛው ነን ለዚች ዲን አልእስላም ቁዋ ያለነውም እኛ ነን ከዚህ በፊት የነበሩ አባቶቻችን አያቶቻችን ይህንን ዲን ለመጠበቅ ብዙ መስዋዕት ከፍለው ለዛሬ ደርሶ ለእኛ አስረክቦናል ዛሬ ደሞ አልሐምዱልላህ ከነበሩ ሁኔታዎች ሁሉ በተሻለ ሁኔታ ወይም በተሻለ ጊዜ እኛ እንደ ታሪክ ተገኝተናል ይህንን ጊዜያችን ተጠቅመን ያለን አማና ተሸክመን ሀገራችንም እምነታችንም እስከ ዳር ድረስ ለማድረስ ግድ ይልብናል ግዴታ አለብን ማለት ነው የአዲስ አበባ ከተማ የሙስሊም ወጣቶች ሊግ ምክትል ሰብሳቢ ወንድም ፋይሰን እንደገለጸው የአዲስ አበባ ሙስሊም ወጣቶች ሊግ መመስረቱን ገልጾ ወጣቱን ያማከለ ስራ ለመስራት ወደ ታች በመውረድ የየክፍለ ከተሞች ሙስሊም ወጣት ሊጎችን መመስረት አስፈላጊ መሆኑን ተናግሯል ምስጋና ያ አወዳሾች አወድሰው ቆጣሪዎች ጸጋውን ቆጥረው ብርቶዎች መብት አሟልተው ለማይዘልቁት አላ የተገባ ነው የአላህ ሰላም የሰው ልጆች ፈርጥ የነቢያት አውራ የጣዖት አምልኮን በተውሂድ ላበራ መጥፎውን ከመልካም ለይቶ መንገዱን ለመራን በአሕመድ ኢብን አብድላህ ላይ እንዲሁም በመልካም ላዘዘ ከመጥፎ በከለከለ ላይ ሁሉ ይሁን አላ ዋና ገንዘቡ ተስፋ ጋሻና ጦሩ እምባ ለሆነ ባሪያ ሁሉ ምህረትን ለግስ አሚን የተገበሩ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ፕሬዚዳንት ክቡር ዶክተር ሼህ ሱልጣን ሃጂ አማን ኤባ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ሻ ሁሴን በሽር እንዲሁም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዚደንት ሸህ ፈቱዲን ሀጂ ቀና የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ስራ አስኪያጅ አቶ ሪያድ ጀማል እንዲሁም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚደንት ጽህፈት ቤት ኃላፊ እንዲሁም የስራ አስፈጻሚ ኮሚቴ አባል ወንድም ካዲድ መሐመድ የተከበራችው የመላው የክፍለ ከተማችን የመጅሊስ አመራሮች የወረዳ አመራሮች እንዲሁም በዛሬዋ ቀን ለመሰባሰባችን ምክንያት የሆናችሁ መላው የሙስሊም ወጣት ሊግ ከከተማ አንስቶ እስከ ወረዳ ድረስ ያላችሁ አመራሮች የከበረ ኢስላማዊ ሰላምታ ላቀርብላችሁ ወዳለው ሰላም ላ አለይኩም ወራመቱላ ወበረካቱ የአዲስ አበባ ሙስሊም ወጣቶች ሊክ እንደቀደመው ወርቃማ ታሪካችን ሁሉ በሙስሊም ወንድሞቻችን እህቶቻችን በውድ ህዝባችን አውንታዊ የለውጥ ችቦ ሆኖ ለመምራት ያለመ ነው የሀገራችንን ማህበረሰብ 41 በመቶ ከሰባት እስከ 1አት እድሜ ያላቸው ሲሸፍኑ 29 በመቶ ከ 15 እስከ 29 እድሜ ክልል ውስጥ ያሉ ይገኛሉ ይህም በቁጥር ሲሰላ 7 ሚሊየን የሚሆነውን ማህበረሰባችን በጉልምስናና ወጣትነት ላይ የሚገኙ መሆናቸውን ያሳያል የአዲስ አበባ መጅሊስ የሙስሊም ወጣቶች ሊግ ማቋቋም የሚከተሉት ፋይዳዎችን መሰረት በማድረግ ነው አንደኛ መጅሊሳችን በአዋጅ መቋቋሙ ለመላው ከተማችን ሙስሊም ማህበረሰብ ተጠሪነት እንዲኖረው አስችሏል ይህንንም መቶ ፐርሰንት ለማረጋገጥ ሰባ ፐርሰንት የሚሆነውን የወጣት ክፍል ማስጠለል ስላለበት ሁለተኛ መጅሊሳችን ከአዋጅ በዘለለ ጠንካራ ተቋም ሆኖ ለመቆም ይህንን ሰባ በመቶ የሚሸፍን ወጣት ክፍል እውን በማድረግ ይህንን ፐርሰንት የሚሸፍነውን የወጣት ክፍል ትቶ እውን ማድረግ ስለማይቻለው ሶስተኛ ትውልድ ተሻጋሪ ተቋም መገንባት ለቀጣይ ትውልድ ነውና መጪውን ትውልድ መጪው ትውልድ የዛሬ ወጣት ነውና መጪውን ዘመን የሚመጥን ተጨባጩን የዋጀ ትውልድ አድርጎ ወጣቱን ለመገንባት አደራጅቶ ሰብስቦ ንቃተ ህሊናውን ማዳበር መንፈሳዊነቱን ማጽናት ሁለንተናዊ ግንባታ እንዲያገኝ ማድረግ አስፈላጊ በመሆኑ አራተኛ መጅሊስ ለወጠናቸው ውጥኖች ለተለማቸው ህልሞች ለሰደራቸው ግቦች ስኬታማነት የብርቱ ወጣቶች ጉልበት የቀናኢ ወጣቶች ጊዜ የብሩ ወጣቶች ሀሳብና ብልሃት እጅግ አስፈላጊ በመሆኑ ይህንን ማህበረሰብ አደራጅቶ ጊዜውን ጉልበቱንና ሀሳቡን አስተባብሮ ለአውንታዊ የለውጥ ችቦ ብርሃን አድርጎ መጠቀም አስፈላጊ በመሆኑ ይህን ለሀገር ሰላም ለሀገር ልማት መቃናት መረጋገጥ ወሳኝ ድልድይ በመሆኑ የአዲስ አበባ ሙስሊም ወጣት ሊግ ተጽዕኖ ርቆ እንዲሰማ ለማህበራዊ ፍትህ ለሰላም ቁርጠኛ ሆኖ ለተጨነቁ ለተቸገሩ የተስፋ ብርሃን እንዲሆን የወርቃማ ትውልድ ትርፋትን ለማስቀጠል እስልምናን የሚያንጸባርቅ ትውልድ ለመፍጠር ቃል እየገባን ምስጋናችንን ይህን የዛሬ የወጣት ሊግ ፕሮግራም ይፋ ለማድረግ በዚህ መልኩ ላሰባሰቡ እንድንሰባሰብ ላስቻሉን መላው የጉለሌ ፍለከተማ አመራሮች እንዲሁም የወጣቱ ሊግ አመራሮች ከፍ ያለ ምዝጋኔን እያቀረብኩ የጋራ ድልድዮችን እንገባ ጭፍን ጥላቻን እናፍርስ ያኔ አንድነቱ የጸና ሙስሊም መፍጠር እንችላለን በኢስላም ጥላ ስር በመሆን የህዝባችንን እጣፈንታ የሚያንፀባርቅ ብሩህ ግዞ እንጀምር እያልኩ አላህ ጥረታችንን ይባርክ ሙስሊም ወጣት ለወርቃማ ትውልድ ጀዛኩም ላሁ ኸይረን ሰላሙ ላ አለይኩም ወረመቱ ላ ወበረካቱ ክፍለ ከተማ እስልምና ጉዳዮች ምክር ቤት ዋና ሰብሳቢ ሀጅ ሙሐመድ ዱላ የክፍለከተማውን ከተማውን የስራ እንቅስቃሴ በሚመለከት በክፍለ ከተማው ስር የሚገኙ መስጂዶች የነበሩ አለመግባባቶችን በመፍታት በሙስሊሙ አንድነት ላይ አተኩረው ሲሰሩ እንደነበር ና በክፍለ ከተማው የሚገኙ መካነ መቃብሮችን የማደስ ስራ እየተሰራ እንደሚገኝ ገልጿል በክፍለ ከተማው ያሉ መስጂዶችን ሀያ መስጂዶች ነው ያሉን አራት ከመስጂድ ውጭ ያሉ መድረሳዎች አሉ ሁለት መካነ መቃብሮች አሉን እነዚህን ወደ ማየትና ወደ መጎብኘት ያሉበትን ተጨባጭ ከህጋዊነትም አንጻር ጥበቃቸው ምን ላይ ነው ያለውን እነሱን ወደ ማየትና ወደ ማጠናከር ነው ይሄድ ነው በተገባ ሁኔታ መስጅዶችና መካና መቃብሮችን ጉብኝት አድርገናል ከእነዚህም መካና መቃብሮች አንደኛው አማናምባ የሚገኘው ትልቁ እና ሰፊው ከ120 በላይ ካሬ የሚቆጠር ሲሆን አሁን ላይ 80 ሺህ ካሬ ካርታ ሰሞኑን ተወስዶበት የተወሰነ የአጥር ስራ ለመስራት የአዲስ አበባ መጅሊስ ከፍተኛ ድጋፍ አድርጎ እየተኬደበት ያለ ነው ሁለተኛው መካነ መቃብራችን ሾጀሌ መስጂድ አጠገብ ያለው ጫካ ብሎ የሚታወቅ በግለሰቦች እየተቀራመቱት ያሉት እስካሁን ህጋዊ ካርታ ያላገኘና አሁን ግን ከባድ ትኩረት የሚሻ እየተንቀሳቀስንበት ያለ ሲሆን እና መድረሳዎችን እንደጠቀስኩት ነው የወረዳ አመራር የመስጂድ ኮሚቴዎች የመመደብ ስራ በሁሉም ወረዳዎችና መስጂዶች በተሳካ ሁኔታ ማለት በሚቻል ከአንድ መስጂድ ውጭ አጠናቀናል በተለያዩ መስጂዶች ከኮሚቴ ኢማሞችን ጋር በተያያዘ ተፈጥሮ የነበሩ አለመግባባቶች ችግሮችን በውይይት ለመፍታት ረት ተደርጎ አብዛኛው ተሳግተዋል አልሐምዱሊላ 0 ፐርሰንት ባይባልም አብዛኛው ተሳግተዋል ጥሩ ሁኔታ ላይ ነው ያለው ወደ ቢሮአችን የሚመጡ ተገልጋዮችን በተገቢ መንገድ ለማስተናገድ ጥያቄዎቻቸውን የመመለሱ ሂደትና ፈጣን አገልግሎት እንዲያገኙ ለማስቻል ከፍተኛ ጥረት ተደርጓል በመርሃ ግብሩ ማጠቃለያ ላይ የጉለሌ ክፍለ ከተማ ሙስሊም ወጣት ሊግ አባላት በአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ዋና በ በሼህ ሁሴን በሽር አማካኝነት ቃለ መሐላ ፈጽሟል ኡቅሲሙ ቢላህ ልዓም ኡቅሲሙ ቢላህ ልዓም وَإِنَّهُ, وإنه لَقَسَمٌ لو, لَوْ تعلمون عَظِيمٌ, عظيم بزاري, أولاد بزاري اولاد تكمت, تكمت هارت, هَارَتْ يوردون, يوردون وطات حزب مسلم ادلو

ወጣቶችን አደራ ለማለት ነው የሞክ የምፈልገው ወጣቶች የሚፈልጋቸው ነገር ብዙ ነው ሁሉ ነገር ወጣት ይፈልጋል ዒልም ወጣት ይፈልጋል ስልጣንም ወጣት ይፈልጋል ዱንያም ወጣት ትፈልጋለች ሴቶችም ወጣት ይፈልጋሉ ወጣት ላይ የማይረባረብ የለም ስለዚህ ወጣቶች አላፊነታችሁ ከባድ መሆኑ አውቃችሁ ቅድም በወንድ በሸሁሴን በሺር በገባችሁት ቃል ላይ መገኘት አለባችሁ ነው ምለው ስልጣን ብቻ ይዘናል ብላችሁ ደግሞ ዒልም መማርን እንዳታቆሙ ተዑለማዎች ፊት እንዳትርቁ መስአላ ከባድ ነው መሳኢል ሰፊ ነው የሚያለቅ አይደለም እና እየጠየቃችሁ እየተማራችሁ መስራት አለባችሁ ነው አላፊነታችሁ ከባድ ነው የወጣትን ነቢያችንን አለ ሰላቱ ወሰላም ቅድም ፕሬዚዳንታችን ዶክተር ሱልጧን አማን ባንዴ ተናገሩት ነቢያችንን ያጀባቸው ወጣት ነው በመዲናም ቢሆን በመካም ቢሆን ነቢያችን የተቀበለው በመጀመሪያ በኋላ ተላልቆቹ በኋላ ነው የገቡት እንጂ መጀመሪያ የተቀበላቸው ወጣት ነው ዲኑን እዚህ ያደረሱት ወጣቶች ናቸው ስለዚህ ወጣት በጣም ከባድ አላፊነት አለበት ባይሆን ስርዓት ሊኖረው ይገባል ወጣት አዲብ ሊኖረው ይገባል ኢሕትራም ተበላይ ያለን ሰው ማክበር ዑለማን ማክበር አባቶችን ማክበር አለበት ነቢያችን እንዳሉት አለ ሰላት ሰላም መለም ይወቂር ከቢራና ወየረሐም ሶራና ፈሌሰሚና ብለዋል ተኛ ውስጥ ትልቃችንን የማያከብር ለትንሻችን የማያዝን የኛ ሰው አደለሉ ትናንሾች እድሜያቸው ትንሽ የሆኑ ሰይ ተበላይ ያለውን ማክበር ታዘዋል እድሜያቸው ገፋ ያሉ ሰዎች ደግሞ ልጆች ተበታቻቸው ላለው እንዳያዝኑ ታዘዋል ስለዚህ መተዛዘንም መከባበርም አለብን ማለት ነው ቅድም እዚ ላይ ሼክ አህመድ መቾት የተናገሩት ነገር አለ ስለ አንድነት አንድነት ለማምጣት ብለው ሁለት ሰዎች መፍት አለው ለጊዜያዊ እንኳ ቢሆን መፍት ያደረጉት ነገር አለ ለምንድን ነው ያነ ያደረጉት ደም እንዳይፋሰስ አንዱ አንዱን እንዳይዋግዝና እንዳይድብድብ ለማድረግ ነው አሁን እኛም በዛ መሰረት መሄድ ነው ያለብን መከባበር አለብን መተባበር አለብን አንዱ አንዱ ማክበር አለብን አንዱ ክላፉ ፈርዕይ ከሆነ ፍሩዕና ውሱል የሚባል ለመዘባጭ ዲናችን ላይ ፍሩዕ የሆነ ክላፍ መቻቻል አለው በሐነፊና በሻፊ መዛብ ያለ ክላፍ መቻቻል ያለበት ነው ሻፊዒ ሐነፊን ግድ ዲኔን መከተል አለ ብሎ ማስገደድ አይችልም ሐነፊም ሻፍዒን ግድ እኔም መከተል አለበ ብሎ ማስገደድ አይችልም እንደ ክላፎች ላይ መቻቻል ሊኖር ይገባል ነው ግን በዛም ቢሆን ማንምስ ማማ ከሆነ ደግሞ የመታታው እንኳ መቻቻል መኖር አለበት እንጂ መጨቃጨቅና መደባድብ ለሌላ ለጋራ ጥላት መንገድ መክፈት አይገባም ነውምለው ወጣቶች እላ እንዲታተኩሩ

وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون بلوان عند من نبت النقر عصروت على الله سبحانه وتعالى واعتصموا بلوز بحبل الله نَيَلُ والمراد بحبل الله <applause> الكتاب القرآن وسنة رسول الله صلى الله عليه وسلم قرآننا ينبيه سنانه عندي ما ተዚህ የወጣ ነገር ታለ ደሞ ኢጅማዕ እና ቀያስ የሚባልም መመሪያ አለን ኡሱሉ የሚለው አራት ነገሮች ናቸው መስዋዲራችን አልቁርአን ወሱና ወልእጅማዕ ወልቀያስ ይላል ቀያስ እና ኢጅማ ላይ እንዳንድ ሰዎች ክላፍ ቢያመጡም ቀያስ የለም የሚሉ አሉ ዳውድ ዙሂሪ የሚሏቸው መሪያቸው ናቸው ያንደለለ ብዙ ሰው የሄደበት እጅማም አለ ቀያስም አለ እና ይህን መመሪያ አድርገን ተሄርን ኪላፋችን ብዙ አይሆንም እኛ የቸገረን ነፍስያን መከተል ነው ቡድንን መከተል አንድ ሸህ ያበጅን አንድ ሰው የእኔ ሸህ በጭራሽ አይሳሳትም ይላል ምንም ቢሆን አይሳሳትም እሱ ያለውን ብቻ ነው ምከተለው ይልና ይሄ ብቻም አይበቃውም ደግሞ ሌላውን ሰው ያስገድዳል በእኔ ሼህ በኩል መሄድ ያለባችሁ ብሎ አንድነት የሚገኘው በዝ ብቻ ይላል ማለት ነው ይሄ ነው ችግር እየፈጠረ ያለው አላ ስብን ወተላ መፍትሑን አንድነት የሚገኝበትን ነግሮናል ፈኢን ተናዛዕቱም ፊ ሸይን ፈሩዱሁ ኢላ ላ ወረሱል ነው የሚ በአንድ ነገር በዲን ጉዳይ ተታጣላችሁ ታልተግባባችሁ ወደ ቁርአንና ወደ መላክተኛው መልሱት ያሉ ወዲ አላ ይላ አላ ማለት ቁርአን ማለት ነው ረሱል የሚለው በጊዜያቸው በነበሩ ጊዜ ነቢዩ አለ ላት ሰላም የዛን ጊዜ ላፍ ቢኖር ወዲ እሳቸው ይቀዳያል እሳቸው መፍት ይሰጡበታል ነቢዩ ተህዱ በኋላ አለ። ሐዲሱ ሶሕ የሆነ ሐዲስ ፈልገን በዛ ላይ መመራትና መዳኘት እንችላለን እኛ ችግራችን ወደ ቁርአን አለመመለስ ነው ወደ ሐዲስ አለመመለስ ነው سلام عليكم ورحمة الله وبركاته السلام عليكم ورحمة الله وبركاته سلام عليكم ورحمة الله وبركاته السلام عليكم ورحمة الله وبركاته አሁን ወጣት ኃላፊ ይሆናል አይሆንም የሚለውን ሀሳብ የምናነሳበት ጊዜ አልፏል ለምን ሁነዋል ከሆኑ በኋላ የተሰጣቸውን ሀላፊነት በምን መልኩ ኤክሰርሳይዝ ወይም ሙማረሳ ያድርጉት የሚለው ላይ ብቻ ነው የምናወራው ይህን ሀላፊነት እንዴት ይወጡት በምን መልኩ ያሳልጡት በተለይ ደግሞ ይህን ኃላፊነት የወሰዱ ወንድሞች ወጣቶች አዲስ አበባ ከተማ ላይ መሆኑን ታሳቢ በማድረግ እንዴት ነው ሊወጡት የሚችሉት በመሪ ደረጃ የተቀመጠው የአዲስ አበባ ከተማ ስምና ጉዳይ ከፍተኛ ምክር ቤት ራእዮች አሉት ሐሳቦችን ሰንቋል እቅዶችን አውጥቷል ህልማ አለው ዓላም አለው መድረስ የሚፈልግበት ግቦች አሉት እነዚህ ግቦችን እውን ለማድረግ ህብረት አንድነት ጉልበት ይፈልጋል እነዚህ ጉልበቶች ደግሞ አንደኛው ወጣቱ ነው እስልምና በባህሪው ህብረት ነው በባህሪው ሲሰግድ ጀምዓ ዋጅብ ነው ሸርጥ ነው ክርክሮች ያሉት ለዛ ነው ሐጅ በጀምዓ ነው ሰላት በጀምዓ ነው ሌላውም በጀማዓ ነው ሲበላ ራሱ ጀማዓን ያበረታታል እስልምና። ሰው ብቻውንም ቢበላ አያቀተው ለዚህ ነው ሰው ብላ ተብሎ በሸራ አይገደድም የሚባለው ራቡ ሲያስገድደው ስለሚበላ ስለዚህ አዩ አሊኽዋ እኔ የማተኩረው! ይህ ወጣት የነብር ጣት እንደሚባለው ሸኻችን ቅድም እንዳሉት ሁሉም ይፈልገዋል አላሉ ፈላጋችን ይብዛኛም ተሎ ንገኝ እንደሚባለው ሁሉ ተፈልገው ተገኝተዋል ቦታም ይዘዋል እንዴት ያሳልጡት እሚገርማችሁ አሁን ያለንበት ደረጃ ላይ ለመድረስ ከፍተኛ የሆነ መስዋዕትነት ተከፍሏል ዋጋ ተከፍሏል በዋዛ ፈዛዛ እንዳልመጣ ሁላችንም እናቃለን የመጣውን መጠበቅ ግን ዋጅብ ነው ደጋግሜ እንደምለው እና በድብቅ ማለት የማይቻሉ ጉዳዮችን አጀንዳዎችን አንስተን በአደባባይ እየተናገርን ነው አልፈን ተርፈን ደግሞ የወጣት አደረጃጀትንም እውን እያረግን ነው ዑቀላዎች ቁጭ ብለው ሲያስቡ ሲያሰላስሉ በህልምነው በውነው በውን ነው እየሰራን ያለነው ብለው እስኪያስቡ ድረስ ስጋት ውስጥ እንገባለን የጉለሌ ክፍለ ከተማ እስልምና ጉዳዮች ምክር ቤት ጠቅላላ ጉባኤንና የወጣት ሊግ ምስረታን አስመልክቶ ያዘጋጀንላችሁ ዝግጅት የተከታተላችሁትን ይመስል ነበር ሲራጅ ሙሰማ ነበርኩኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ